በምድር ላይ ከሚገኙት 3ቶ 399 የእጽዋት ዝርያዎች መካከል 369400 አበባ ያላቸው እጽዋት ናቸው ወይንም 94 ፐርሰንቱ አበባ ያላቸው እጽዋት ናቸው ስለዚህ አብዛኛው የምናያቸው እጽዋት አበባ ያላቸው ናቸው ምን በላው እጽዋት በተለይ አሁነ ጤፍ ስንዴ ገብስ በሙሉ ያብባሉ ከትላልቅ ባህር ዛፍ አንስቶ እስከ ትናንሽ ሳሮች አረም በሙሉ አበባ ያላቸው እጽዋት ናቸው አበባ የእጽዋት የጾታዊ መራቢያ አካል ነው ይሄም ማለት በአበባ ውስጥ ሴቴ የመራቢያ ዘር አካል አለው ወንዴ የመራቢያ ዘር አካልም አለው እንደውም እዚህ ንቧ ላይ የምታዩት ትናንሽ የአበባ ዱቄት የሚባለው የወን ውስጥ የፆታ መራቢያ አካል ነው በዱቄቱ በሚበዛበት ጊዜ እንዲሁም ያስነጥሰናል ወይም የአበባ ሜዳ ስናልፍ ልብሳችን ላይ ተጣብቆም እናየዋለን ይህን ወንድ የመራቢያ አካል ደግሞ ፖለን ተብሎ ይጠራል እናም በነ ንብ በሌሎች አበባ ውስጥ ያለውን ማር የሚበሉ ነፍሳት አማካኝነት ይሄ ፖለን ከአንድ አበባ ወደ ሌላ አበባ ይሸጋገር እና በዛ አበባ ውስጥ ያለውን የሴት የመራቢያ ክፍል ጋር ተገናኝቶ ወደ ፍሬ ይለወጣል አበባ ወይንም ፍሬ ያፈራል ይሄ የአንድ አበባ ፖለን ወደ ሌላ አበባ ፖለን መጓጓዝ ፖሊኔሽን ይባላል እዚ ጋር የምታዩት አሁን የአቮካዶ አበቦች አሉ የአቮካዶ አበቦች የፆታዊ እርባታ ሲያከናውኑ ወደ ፍሬ ይቀየራል ወደ አቮካዶ ፍሬነት ወይ ፍሬ ያፈራሉ ይባላል ፍሬውን ስንመለከት ደግሞ በፍሬ ውስጥ የሚበላው ክፍል አለ ከዛ ደግሞ ትልቅ አንድ ዘር አለ ይሄ አቮካዶ ማለት ነው እና ይሄ የሚበላው ክፍል ዘሩን መጠበቅ ነው ስራው እቺ ዘር ደግሞ ስትተከል ሌላ አቮካዶ ዛፊ ይሰጠናል ሁሉም አበባማ የሆኑ እጽዋት ፍሬ ያፈራሉ እና በፍሬያቸው ውስጥ ደግሞ ዘር ይገኛል በዚህም የተነሳ አበባ ማጽዋት ፍላወሪንግ ፕላንትስ ፕላንት ስፐርምስ ተብለው ይጠራሉ አንጆ ስፐርም ከግሪክ የመነጨ ቃል ሲሆን አንጆ ሽፋን ወይም የተሸፈነ ማለት ነው ስፐርም ደግሞ ዘር ማለት ነው አንጆ ስፐርሞች የሚከተሉትን አራት ነጥቦችን ያካትታል የመጀመሪያው አበባ ያላቸው ናቸው አንጆ ስፐርሞች ሁሉ አበባ አላቸው አበባ ከዚህ በፊትም እንዳነው የእጽዋት የመራቢያ አካል ነው ወይም እርባታ የሚከናወንበት ቦታ ነው ፆታዊ እርባታ በእንግሊዝኛ ሴክል ሪፕሮዳክሽን ይባላል ይሄም ማለት በአበባ ውስጥ የሚገኘው የወንዴ ዘር አካል ወይም ፖለን እና የሴቴ ዘር አካል ይገናኙና ፅንስ ይፈጥራል ይሄም ፈርቲላይዜሽን ይባላል የአንዲስፐርም ፈርቲላይዜሽን ለየት የሚያደርገው ሁለት ፅንሶች ነው የሚከናወኑት ወይም ደብል ፈርትላይዜሽን ነው የሚከናወነው አንደኛው ፅንስ የሚበቅለው ተክል ሲሆን ሌላኛው ፅንስ ደግሞ ለዛ የሚበቅለው ተክል የሚጠቅም የተከማቸ ምግብ ነው ይህንን ለማብራራት አንድ ምሳሌ ይሄ አቡካዶ ዘርን እንውሰድ እቺ የምትተከለው አዘር በምን ተክልባት ጊዜ አፈር ውስጥ ነው የምትተከለው አይደለም አፈር ውስጥ እያለ ፀሐይ አያገኝም ውሃም ላይ ያገኝ ይችላል ግን ይበቅላል ዘር እንዴት በቀለ ምክንያቱም ውስጡ ዘሩ ውስጥ ጠቃሚ ምግብ ስላለ ያንን ምግብ እየተመገበ ትንሿ ተክል ከዘሩ ሽፋን ወታ ከአፈሩም ወታ ዛፍ ስለዚህ ዘር ውስጥ ወይንም ሲድ ውስጥ ሁለት ክፍል ነው ያለው እቺኛ ትንሿ ክፍል ወደ ተክል የሚቀየረው ወይም ወደ አቮካዶ ዛፍ የሚቀየረው ክፍል አንዱ ጽንስ ሲሆን ሌላኛው ደግሞ ሰፊው ክፍል ለዛ ለትንሿ ክፍል ምግብ የተከማች ምግብ የሚሆነው ደግሞ ሁለተኛው ጽንስ ነው ይሄ ደብል ፈርትላይዜሽን ስፐርም ውስጥ ብቻ የሚገኝ ነው ወደ ሶስተኛው ነጥብ ስንመጣ ደግሞ ሁሉም ዘር አለው። ያም ዘር ወይንም ሲድ በፍሬ ወይንም በፍሩት የተሸፈነ ነው ይህ ሁሉም አንጆስፐርም ውስጥ የሚገኝ ነው የአንጆስፐርም አበባ ጾታዊ እርባታ ካከናወነ በኋላ ወደ ፍሬ ይቀየራል ያፍሬ ውስጥ ዘር ይገኛል እና የፍሬ ወይንም የፍሩት ዋና ስራው በውስጡ ያቀፈውን ዘር ከጉዳት መከላከል ወይንም መጠበቅ ነው ሌላው አንድ ዩስፐር ለየት የሚያደርገው የአካል መዋቅር ደግሞ የተለያዩ መስፈርቶችን ተጠቅሞ የተክሉን የወንዴ ዘር አካል ወይንም ፖለንን በሰፊው ያሰራጫል ቅድም እንዳየነው ንብን ለምሳሌ ንብን ተጠቅሞ ፖለንን ማሰራጨት ችሏል አንድ እንዴት ነው ያደረገው ብትሉ በአበባ ውስጥ በጣም የሚጣፍጥ ፈሳሽ ወይንም ኔክታር አለው ያ ፈሳሽ ንቦችን መጥተው እዛ እንዲመገቡ ያደርጋል ከንቦችም ሌሎች የተለያዩ ነፍሳትም ይመገባሉ በሚመገቡበት ጊዜ ፖለኑ ሰውነታቸው ላይ ይጣበቃል ከዛም ወደ ሌላ ተመሳሳይ ዝርያ አበባ ጋር በሚሄዱበት ጊዜ ይህንን ፖለን የዛኛው አበባ ውስጥ ያለውን የሴቴ ክፍል ጋር በመገናኘት ሴክል ሪፕሮዳክሽን ይፈጠራል ማለት ነው ከእንስሳ ውጪ ደግሞ በንፋስም የፖለንን ማሰራጨት ይችላሉ አንጆስፐርሞች በዝናብም ፖለናቸውን ማሰራጨት ይችላሉ እና ይሄ ሂደት ፖሊኔሽን ይባላል እና በተለያዩ መንገድ ፖሊኔሽን ማከናወን ይችላሉ አንጆስፐርሞች አሁን ደግሞ የአንጆስፐርም ዋና ዋና ክፍሎች እንመልከት አንድ ተክል የአንጆስፐርም ተክል ከአፈር በታች ከአፈር በላይ ክፍሎች ይኖርታል ከአፈር በታች ያው ስር አለው ይህም ሩት ሲስተም ይባላል ሩት ስር ማለት ነው በእንግዜኛ ከአፈር በላይ ደግሞ ግንድ ይኖራል ቅጠሎች ይኖራሉ እና አበባም ይኖራል ይሄ ከአፈር በላይ ያለው ደግሞ ሹት ሲስተም ይባላል ሹት ያው መተኮስ ማለት ነው ስለዚህ ከአፈር ተኩሶ የወጣ ብላቸው አስቡ እያንዳንዱ ስፐርም ተክል ክፍል የሚጫወተው ሚና አለው ከዚህ በፊት እንደተነጋገር ነው አበባ የመራቢያ አካሉ ነው ስለዚህ ሪፕሮዳክቲቭ ስትራክቸር ይባላል ወይንም የመራቢያ መዋቅርም ማለት ይቻላል ሌሎች የአንጆስፐም ክፍል እንደ ግንድ ቅጠልና ስር ደግሞ በመራቢያ ሂደት ውስጥ የሚጫወቱት ሚና ስለሌለ ቬጅቴቲቭ ስትራክቸር ይባላሉ የግንድና የስር ዋነኛ ሚና ያንን ተክል በሚያድግ በቦታ ላይ ቀጥ ብሎ እንዲቆይ በንፋስ ወይም በዝናብ ተይዞ እንዳይሄድ ያደርጋሉ ስሩ ከአፈር ውስጥ የሚያስፈልጉትን ንጥረ ነገር እና ውሃ ወደ ሌላው የተክሉ ክፍል ማሰራጨትም ሌላ ስራው ነው ግንዱ ለአጠቃላይ ተክሉ ድጋፍ ይሰጣል ቅጠሎቹ ደግሞ ምግብ ለተክሉ የሚያስፈልገው ምግብ የሚመረትበት ቦታ ነው ከዚህ በፊት እንደተነጋገር ነው አንድ ተክል ከፀሐይ ብርሃን ተጠቅሞ ውሃን ተጠቅሞ እና ከአካባቢ ያለውን የካርቦን ዳይኦክሳይድ ጋዝን ተጠቅሞ ምግብ ማምረት ይችላል ለራሱ ይሄም ስርዓት ፎቶሴንቲሲስ ይባላል እና ፎቶሴንቲሲስ በቅጠል ውስጥ ነው የሚከናወነው የአንድ ውስበን አበባ ያላቸው እጽዋት መዋቅርና ተግባር በአጭሩ ይህንን ይመስላል